የዘንባባ ማር ነው ወለላሽን ይረጋ አልደርስብሻ አልኩኛ እጅን ብዝረጋ የዘንባባ ማር ነሽ የዘንባባ ማር ነው ፍቅርሽ ቄጤማ ይመስላል ጸጉርሽ ምርኩዜ ወደቀ በትሬ አይን አይንሽን ሳይ ተገትሬ በጣም ቀዝቀዝ ያለ ውርጭ ነው ሰፈሬ የቀጩን መድኃኒት ስጪ ለከንፈሬ ሳሳ ሳሳ በጣም የሚመርገብገብም ነገር አለው። ሬንጅ ደግሞ ከዚህ በታች ወርደ ብትጫወት ሴንስ የሚሰጥ ይመስለኛል። አሁን ከተጫወትከው የዘንባባ ማር ነሽ ወለላሽን የረጋ አልደርስብሻ አልኩኛ እጅን ብዘረጋ የሚንቀጠቀጠው ግን አለቀቅም። እስከ እሱ ነው ብዙም አልማረከኝም። ያን ያህል ደስ የሚል ቴነር የሆነ አይነት ድምፅ አለ። እኔም ግን በተለይ መጀመሪያ ስጀምር አጀማመሩ በጣም ከፍ ስላለ እንዴት አድርጎ ነው እዛ ጋ የሚደርሰው የሚለው ነገር ትንሽ ጨንቆኝ ነበረ እና እንደምንም ብለህ ደርሰሃል አላደለ። ስለዚህ ቴክኒካሊም ደህና ነገርም አለ ማለት ነው እዛ ጋ ለመድረስ ከፍ ካለበት ቦታ ስለጀመርክ። ግን መንቀጥቀጡ ላይ እጅህን ደግሞ ከኪስህ ወጣ አርገ መንቀጥቀጡ ላይ ትንሽ ብትሰራ የተሻለ ነገር ሊሆን ይችላል ብዬ አስባለሁ። ግን ያን ያህል ችግር አላየሁበትም። ቶን በጣም አስፈላጊ ነገር ነው፣ የመጀመሪያው ነገር ነው። በቃ ቶንህን በደንብ ማሸትና ማሳመር ምናምን ይፈልጋል። የቶን ኳሊቲ የመጀመሪያው ነገር ነው። ከዛ በኋላ በዛ ቶን በሚያምር ቶን ላይ ቅላጼ ተጨምሮ ቅላጼውን አስቦ ከዛ ደግሞ የቃል አሰባበሩን ውስጡ አካቶ ከዛ ምቱን ምናምን አካቶ ሲሄድ ነው ካቀራረብ ጋር በቃ የሚማርክ ዘፈን የሚሆነው ማለት ነው። ስለዚህ ከዛ አንጻር ከቶኑ ላይም ሲጀመር በደንብ አልተሰራም ችግር አለው። በደንብ ኤክሰርሳይዝ ማድረግ የቮካል ኤክሰርሳይዝ በደንብ መስራት አለበት። ምንድነው ዋናው ነገር በደንብ ማስተካከል መቻል ነው። ጥናት ምናምን በደንብ ማጥናት መቻል ነው። ስለዚህ ለአሁኑ ቢጫ በቀይ ከኋላው ኃይለኛ ማስጠንቀቂያ ባለው ማለት ነው።